ቤተልሔም ይባላለሁ። ምንድን ነው ቤቴ? እኔ ወለዴ ነገር ሶስት ነገር ነው። አንዱ ስለ ልጄ ነው። ልጄ አመቱን ሙሉ ማለት 2008 ማለት ነው እግሬን እና እዚህ መለያየው ቦታ በጣም ያማዋል እና ከትምህርት ቤት በቃ አድርሽ ሁሉ ከበር ለሚመለስበት ጊዜ ያለ ያስነከሰው ማለት ነው እና በጣም ይጨንቀኝ ነበር አመቱን ሙሉ እና ያንተን ከዚህ የተጸለየበት ዘይት ቀባሁት የጉልበቱ መተጣጠፊያውና እዚህ መለያየው ላይ እና ጧት ሲነሳ ራሱ በቃ ሆዴን ይላል እግሬን ነው ሁሌ በቃ ጭንቀት ነበርና ያን ዘይቱን ስቀባው ዳነ በቃ ከዛ ወዲህ ይሄው ሁለት ወር ሙሉ ምንም ነገር የለም ቢሮጣል ይዘላል ምንም ነገር በቃ የለም ሁለተኛው ነገር ደግሞ ለባለቤቴ ፈተና ሁሉ ጊዜ መኪና ሁሌ እንትን ይል ነበር ይቸገራል በቃ ሁሌ ይጀምራል ይተዋልና ባለፈው ቃል አውጣበት ፈተና ነው ብዬ ነበር ቢያልፈስ አልከኝ ይለፋልኩኝ እግዚአብሔር መስገን አሁን አለፈ አሁን ደግሞ ያው በ21 አለው እስከመጨረሻው አልፋል በያምኛለው በቃ ሁለት ሶስተኛ ደግሞ በነሐሴ 8 ማለት ነው ስታስተምር ከዚህ ወስዳችሁት ጨውም ሆነ ዘይት የታመመ ሰው እንኳን ብታገኙ ይፈወሳል እሱን ካስነካችሁት ብለ ነበር ከዛ አንድ ጎረቤቴ ናት ልጄን ትምርት ቤት ጧት ሸኝቼ ክረምት ስመለስ አበቃማት ቁጭ ብላለች ሱቅ ነገር አላት ምን ነው ስላት አረ ታይፎይድና ታይፎስ ተብዬ ልጅ ታመም ያለው የሱ ብሶ መድኃኒቱን እየወሰድኩኝ ምላሴ ሁልጉል ብሎ በቃ እህል መብላት አልችልም በቃ ይሄ ቁጭ ብያለሁ እንደው ሱቁን ከመዘጋው ብዬ አለች አረ ቆይ መድኃኒት አለኝ ከሩቅ የመጣ የእግዚአብሔር ቃል ያለበት አልኩና ስሮጥ ሄጄ ያን ዘይት አመጣውላትና ምላሷ በቃ ሲታይ ንንጃ በቃ ጉልጉል ብሎ የራሷ እንት ለመነካካት እንኳን አይቻልም በላንቀዋ ማለት ነው ከዛ ያን ዘይቱን ጨውም ውስጥ ጨምሬበታል ይሄ እግዚአብሔር ቃል ያለበት ነው ትብድኛ ያለሽ አይዞሽ አልኳት ከዛ አመጣውና ጣብ ጣብ አረኩላት እዛ ምላሷ ላይ ማለት ነው ከዛው ጧት ነው እንግዲህ 2 ሰዓት ያረኩላት ወጥሄድኩኝ ቤቴ ማታ 12 ሰዓት ላይ ቃ እንደሚገዛ ወጣው እንዴ እንሻልኳት አረ በስመ አብ ምን አይነት መድኃኒት ነው ያመጣሽልኝ አለች እግዚአብሔር ቃል ያለበት ነው አልኳት አረ እንደው ለእግዚአብሔር ለልጆችሽ እንደው ቋሚ ያድርግሽ እማልበላው ምግብ ሁሉ በላውት መድኃኒቱንም አቆምኩት ይሄው በቃ ምግብ በልቼ እማልበላው በርበሬ እናንተ ምላሴ ሁሉ ይውደና ሁሉልኛል አለችኝ እና በጣም ደስ አለኝ በቃ መሰክራለሁ ብዬ ዛሬ መጣሁት እግዚአብሔርን አመስግኑልኝ ማነው እዚህ ቢቀበለው ይፈልጋ አይነት መም ሊሆን ይችላል ቆድ ጋር የተያዘ አንጀት ሊሆን ይችላል ጣፊያ ሊሆን ይችላል ጉበት ሊሆን ይችላል ሳምባ ሊሆን ብቻ የሆድ መጋለባት ሰዎች ተነሱ ሆዱ በተለይ ብጥብጥ የሚልበት ሰው ብጥብጥ በቃ ብጥብጥ የሚልበት ሰው በኢየሱስ ክርስቶስ ስም ከላይ ላይ ተወገደ አሜን ከላይሽ ላይ ተወገደ አሜን አንተ ያንጀት ቁስለት ብትሆን ጨጓራ ብትሆን ትንሹ አንጀት ትልቁ አንጀት ወር ደግሞ ይጣፋ የኛው ደግሞ በታችኛው በኩል ያለ የተለያየ ክፍተት ያለው ነገር ቢሆን በኢየሱስ ስም ተወገደ አሜን በጌታ በኢየሱስ ስም ተወገደ አሜን ማናቸውም አየር የሚሞላ ሆዱስ በኢየሱስ ስም ተወገደ አሜን ሲበሉ ወይም ደግሞ ተቀምጦ ያልብጥብጥ ወዳቸው የሚያረጋቸው ተወገደ አሜን በኢየሱስ ስም ተፋ አሜን አሜን ደስ ይበላችሁ ሰላም ሆኗል አሜን